ለመጀመሪያው ጥያቄ ሰርፍ ከወደ ዱባይ እየተላክልን ነው በኢሞ አድራሻችን በኩል የተላከ ነው ምንድነው ነው የሚለው ጥያቄው ባል ሚስቱን ለግንኙነት ጠርቷት ከከለከለች እስኪነጋ መላይካ ይረግማታል ይባላል ይህኔ ጥያቄ በተቃራኒው ከሆነስ ማለትም እሱ ፍላጎት ከሌለው እና አልፈልግም ካለ እሷ ኖሯት እሱን መላይካ አይረግመውም ከተባለ ለምን ሁለቱም ጋር ያለው ስሜት እስከሆነ ድረስ የእሷ ከሱ በምን ይለያል ይላል ወደ ተከታዩ ጥያቄ ስናልፍ በ0901 ጨርሻው 97 ሰላም አለይኩም ረመቱላ ወበረካቱ ከለ በኋላ ቤት አከራይቼ ቤቴ ውስጥ ዚና ቢሰራ አላ ይጠይቀኛል ወይስ አይጠይቀኝም በ0924 መጨረሻ 65 የመጣ ጥያቄ ደግሞ ምንድነው የሚለው ባለትዳር ነኝ ከባል ጋር ሁሌም እንጨቃጨቃለን ብዜ የተነሳ ከማላውቆ ቦታ ያድራል በተደጋጋሚ ያደረ ሲመጣ በሱ ያለኝ እምነቴን አጣው ጠላሁትም ከዛም ፍታኝ ያልኩት መፍታት አልፈልግም አለ እኔም ደግሞ አብሮ ማደርን ከለከልኩት አላ የጠይቀኝ ሆን በ 09 7 መጨረሻው 18 የመጣልን ጥያቄ ሰላም አሌኩም ካለ በኋላ የኔ ጥያቄ ያለ እቅድ የተወለደ ልጅ ጀነት አይገባም የጀነት ጠረፉ ላይ ነው የሚቀረው ይባላል ይሄ ነገር ከሸሪ አንጻር እንዴት ይታያል ይላል በ0942 መጨረሻው 32 ሰላም አሌኩም ነኝ ከወራቤ ለዶክተር አላ በአፍያቆይልን በሉልኝ ተደርድሯል አድርሰናል የመጀመሪያ ጥያቄው ምንድነ አብዱራህማን ባልና ሚስት አላህ ጀነትን ወፍቋቸው ነገር ግን አንዳቸው ትልቁ ደረጃ ሌላኛው ከታችኛው ደረጃ ቢገቡ አንደኛቸው ለሌላኛው ሸፋ ሆነውላቸው ሁለቱም ወደ ትልቁ ደረጃ ይገባሉ ይባላል ይህ ነገር እውነት ነው ወይ ሌላኛው ጥያቄው አንድ ሰው ሶላት ውስጥ ሆኖ ጥርሱ ቢደማበት ምንድነው ማድረግ ያለበት ሌላኛው ጥያቄው ምንድነው ነው የሚለው ውትር ላይ አንድ ረክዓ ብቻ ብንሰግድ ይበቃልናል ወይስ ከፊቱ ሁለት ረክዓ ማስቀደም አለብን በ0936 መጨረሻው 16 ውሻ በነካው ወይም በተቀመጠበት ቦታ መቀመጥ ይነጅሳል ወይስ አይነጅስም ብስሚላህ ርሕማን ራም አልምዱላ ላ ሰ ሱሊላ ሊ ሳሕቢ መዋላ ውዴት ከብራቸስና ቴሌቪዥን የቂ ሮግራከታታዮቻችን ፕሮግራማችን ተለመዱን ይጀምራል እስከ ፕሮግራማችን ፍፀሚ ደረሰ ብራቸው ቀዩብሮት ንቀብዛቸው አለን መልካም ቆይታላቸውላ ኩምማናቸውውዱላ ዛሬም የተለያዩ ጥያቄዎች አሉ ሻላ ለማቅረብ እሞክራለሁ ወደ መጀመሪያው ጥያቄ ሰርፍ ወደ ዱባይ የተላከልን ነው በኢሞ አድራሻችን በኩል የተላከ ነው ምንድ ነው የሚለው ጥያቄው ባል ሚስቱን ለግንኙነት ጠርቷት ከከለከለች እስኪነጋ መላይካ ይረግማታል ይባላል የኔ ጥያቄ በተቃራኒው ከሆነስ ማለትም السوف الله قد كليل لنا الفلقون قال لسوى نوروات السن ملائكة أي كتب على لمن هو لو سميت أسكهون يسوى من إليان إلى بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين أسأل الله تعالى أن يوفقنا لما يحبه ويرضاه وأن يرزقنا الإخلاص في القول والعمل آه بمجمرة تكسوتي يجب أن تنسوا آه سيت بالوا لجن من الترتوات بيكالج يعني من المعذر شريعة مكنيات سينورات ويمكن تقينا غارمياز تشجر شجر وربات لجن من الفكادة نيكال آه مكنيات آه ملائكة سيرة ما ملا وحديث حديث لا يمتانو ما من امرأة ما من رجل يدعو امرأته إلى فراشه فتأبى عليه إلا لعنتها الملائكة حتى تصبح إمبل من يوم مست بالبيتوى لقن يونت فاللقوات آه أمبي بلا فكاد أن يساتون كرتايلا من المعذر راسون كركلج ملائكة يرقمها ترون جل ይሄ ሐዲስ ላይ መቷል ይህንን ሐዲስ አስመልክቶ የወንድ ሐቅን በዚህ ጉዳይ ላይ መጠበቅ ግዴታ እንዳለባት እና ትልቁ ሐቁም ይሄ እንደሆነ ወንድ ያለው ትልቁ ሐቅም ይሄ እንደሆነ ዑለማዎች ይህን ያብራራሉ ወደ ሴቷ ስንመጣ ወንድ እኔ ግንኙነት ፈልጋለሁ ብላ ውሷ እምቢ ካለ السوري رجمان يورد بثال ميرجنا الهدا ب النار التي توقل نعم جن الله سبحانه وتعالى يشاون يفلقون ملكو يملايات لفلقوا يفلقون مستثني كفلقو لم يفلقون منسات يمش الجيتا ولا يعترض في حكمه بحكمنا بفردو لمن يم ما يبالبث የማይጠየቅ የሆነ ጌታ አላሁ ስብንሁ ወተላ ይህንን እሱን አስመልክቶ የደነገገበት ነገር አለ እሷን ማይመለከቱ ግዴታዎች አሉ እሷን አስመልክቶ ደግሞ የደነገገባት ነገር አለ እሱን ማይመለከቱ ያኔ ሁለቱም የየራሳቸው ሕቁቆች አሏቸው የግድ በአንድ ነገር ላይ ሁለቱም እኩል ነገር ከሌላቸው ተብሎ ግዴታ አይደረግም በስሜት ጉዳይ ላይ አው ስሜት አለ የወንድ ስሜት የሴት ስሜት አለ በምን መልኩ ነው አላህ የፈጠረው እሱ ያቀዋል ጌታችን የትኛው ሰው ስሜት ይበልጣል የወንድ ይበልጣል የሴት ይበልጣል በአላህ በማከፋፈል ደረጃ እሱ ነው እና ሁሉን የሚያከፋፍለው ስለኛም የውስጥ ነገርም እሱ ያውቃልና እሱ ባስቀመጠልን ሁክም ራዱ የሆነን መቀበል ግዴታችን ነው የወንድ ልጅ አቅም በጉልበት በተዓብ በመልፋት ከሴት የበለጠ ሊታገል የተሻለ አቅም ስለሰጠው አላ እሱ ላይ የእሷን ነፈቃ የማሟላት ልብሷን የማሟላት መኖሪያዋን የማሟላት ሃላፊነትን ጥሎበት በዚህ በኩል ይማስናል እሱ ይህን ግዴታ እሷ ላይ አልጫነባትም በግንኙነት በኩል ናም ወንድ የሚስቱን ስሜት ለመጠበቅ መጣር ግን ሚስት ባሏ እንደምትከለክለው ወይም ደግሞ እኔ አልፈልግም ብላ እየሱ እየፈለገ እንቢ ብላ እንደምትከለክለው አይነት ወንድ ጋር ሲመጣ ያ አይነት ሁክም የለም አንዳንድ ለእኛ ግልጽ ያልሆኑልን አላህ ብቻ የሚያውቃቸውን አስራሮች አሉ ስነ ተፈጥሯችን ላይ ራሱ እኛ አፈጣጠራችን ላይ ራሱ አላሁ ስብንሁ ወተላ ሲሰራ ምን አይነት ነገር ነው ወንድ ላይ ያስቀመጠው ምን አይነት ነገር ነው ሴት ላይ ያስቀመጠው በምን መልኩ ሊመዛዘኑ ይችላሉ የሚለውን አላሁ አላህ Subhanahu Wa Ta'ala ነውና በዚያ መልኩ አከፋፍለዋል ማለት ነው ስለዚህ የሆነች ነገርን ብቻ መዘን ለምን እንደዚህ ይሆናል ተብሎ ጥያቄ አይቀርብበትም አላህ ላይ አላህ ላይ ከፊል ነገሮችን ሚስጥራቸውን ያሳየናል ከፊሎችንም አላሳየንም ሲራቸውን በማናቃቸው ጉዳይ ላይ ረናቢ ክሚላህ ብለን መቀበል የእኛ ግዴታ ነው ነገሩን በይል አቅጣጫ ስናመጣው ለምንድን ሴት ሰርታ በአሏን ማብላት የሌለባት ብለው ወንዶች ቢጠይቁ እሱ ስሜቷን ያርካላት በፈለገች ጊዜ እሺ የተበለው በፈለገች ጊዜ እሱ እሺ ማለት ግዴታ እሱ ላይ ይጫንበት በሷ በኩል ግን እሷ ሄዳ ሰርታ ለፍታ አምጥታ እሱን እያበላች መኖሪያ ያመቻችችለት መስከኑን ልብሱ ምንን እያረገችለት ታኑረው የሚል ግዴታ አለ አልተጫነበትም ተጫነበትም ለህክመቲ ነዓለሙሃ አላህ አላሁ ተዓላ ወንድ ላይ ግዴታ ያረገውን ሴት ላይ አናረጋው ሴት ላይ ግዴታ ያደረገው ወንድ ላይ ወንድ ስለዚህ ይሄ የኛ خالቃችን ፈጣሪያችን بان نقول دو لا امتحان اختبار ما اللي بنا لا الله سبحانه وتعالى حكم تازاج هنا ننقبال لن ويس دمونا مسأل ويس يني رأي بلن رأي لما اسكد من مكرا الدنيا يهم فتنانو دنيا لمو راسوا يفتنا الله تعالى آخر لي جنة من من فتنين لا لرقم ሰዎች በሚፈልጉት ጊዜ ስሜታቸውን ያረካሉ የሚፈልጉትን ነገር ይበላሉ እዛ ላይ ያለው ነገር ሁሉ የሚፈልጉትን ይጠጣሉ በሚፈልጉት መልኩ ይዝናናሉ ወለኩም ፊሃ ማተሽተሂ ተሽተሂ አንፍሱኩም ነፍሳችሁ የምትወደው ነገር የምትመኘው የምታዘንብልበት ነገር ሁሉ አለላችሁ አለን ፈተና የለበትም ዱንያ ላይ ግን አዋሚሩን ፈተና ነው ነዋሂውን ፈተና ነው ይህን አርግ ይህን አታርግን ፈተና ነው ክፍፍሉም ለእኛ ፈተና ነው حكمون الله دبقوا لفترة نشلال هل نطيع أوامر الله تعالى هنيا بزيش بتنشوا بوقات هاتشن أي إهم نغير كل من اللبث بلا نمالة أي قبانا هذا عند معرفة عند حكم اللي تتوق بالبيت بيت بعلوة السوان ودا حرام من لا تيد ميستو من اتشنا ماشي مستو بايلا بكل سميتو ميرا كابتنا قيلو مرلا لراسو لا سميتو የእሷንም መጠበቅ እንዲያውም እንደነ እብኑ አባስ ረ ላሁ አንሁማ ያሉት እንደነ ብኑ ዑመር ሌሎችም ሰሓባዎች ልክ ሚስት ለአንተ እንድትቆነጃጅልህ እንደምትፈለገው ሁሉ አንተም ለእሷ ተቆነጃጅላት ቆንጆ ሁንላት ሳቢ ሁንላት ብሎ ይመክራሉ ይሄ ሙዓሸራ ሓሰና ስልምና ላይ ያለ መልካም የሆነ አኗኗር የሚገፋፋን የበለጠ ቅርብን የሚያመጣን ነገር የበለጠ ፍቅርን የሚያጠናክር ነገር አንደኛው በኩል ጥሩ ብቻ ቢሆን ሌላኛው ካለው አስቸጋሪ ሁለቱም ተቀራርበው የሚኖሩበትን አኳኋን አላሁ ተላ በዋጅብነት ያረጋቸዋሉ በሙስተሐብነት ያረጋቸዋሉ ያረጋቸዋሉ ይሄ ቅርና ዑለማ በተፍሲል በዝርዝር በደንብ ሲገቡ ሓታ አላህ የፈቀደላቸውን ግንኙነት እንኳን በሚያደርጉበት ሰዓት የራሱን ስሜት አርክብቶ ብቻ በድግ አይበል እሷንም ይጠብቅላት ስሜቷን ብለው ሸርዕ ላይ መሕሙድ ነገር እንደሆነ እሷን መጠበቅ ተቀምጧል ግን እኛ በራሳችን እይታ አይ ግዴታ ነው መሆን ያለበት እንዲያውም ካላደረገው ሊቀጣበት የሚገባ እንቢተኝነቱን እንደ ወንጀል ነው መሆን ያለበት ብለን ማለት አንችልምኛል አላህ ነውእና የሚያንዘው የሚከለክለው ል በ በኩል ያለ ግታ በኩል ያለ ግዴታ አለ ሴትን ልጅ ምንም ነገር ሳትለፋና ሳትደክም ሚስት ከሆነች የቤት እመቤት ሆነ እሱ ግን ለእሷ ማድረግ ያለበትን ሁሉ እያደረገ ከዚያ በኋላ እሷ ለግንኙነት ሲፈልጋት እንብምትል ከሆነ አ ስማደረግባት ቢገለብጠ አ ማንም አይከለክሉ ተቃራኒ አርጎት ቢሆን ግን በዚህ በዚ መልኩን ናይደነገገው አላ በፈረደውና ማስቀመጠልን ክም ሌሎች አስራሮች ይኖራሉ የውስጥ ውስጥ ስራሮች እነዚ አስራሮች ባይታዩን እንኳን ረዶይናብክም ይላ ብሎ መቀበል ግታ ይሆልመር ወደ ተከታዩ ጥቄ ስናልፍ በዜዘጠ ዜ ጨረሻው ዘጠ ሰባት ላሙ ይኩም ራላ ወበረካቱ ካ በኋላ ቤት ካራይቼ ቤቴ ውስጥ ዚና ቢሰራ አላ ይጠይቀኛል ወይስ አይጠይቀኝም መጀመሪያ ቤቱን ሲያከራየው ለምን ተግባርን ነው ያከራየው እንዲህ አይነት ፋሒሻ እንዲሰራበት ያከራየው ወይስ ተከራይቱ ለመኖር የሚፈልገው ሰው አንዳንዴ ለአጤ ሊሆንም ይችላል ስይትም ለአጤ ትችላለች በቃ እኖርበት አለው ብላ ወይም ብሎ የተከራየው ቤትን እኛ ካከራይ ነው በኋላ እሱ ለወንጀል ከተጠቀመበት ሓራም ከሰራበት ወንጀለኛው የሚሆን እሱ ነው ስለዚህ ቤቱን ስናከራየው ግን ለዚህ ተግባር ለሚፈልጉት ሰዎች ማከራየት ከሆነ ሓራም ይሆናል ከመሰረቱ ስናከራየው ይህንን ነገር ሊሰራበት ወይም እንዲህ አይነት ነገር ልትሰራበት የምትከራይ ከሆነ አንድ ሴት ወላያዙ ቢላ ይሄ ለሐራም ቤትን ማከራየት ይባላል ልክ ከምር የሚሸጥን ሰው ቤታችን እንደማናከራየው ለከምር ሽያጭ እንዲያውለው ቁማር መጫወቻ እንደማናከራየው ዛ በጣም በሚያሳዝን መልኩ በተለያየ መልኩ ቤቲንግ በምን ምን እየተባለ ሱቃቸውን እየቆራረጡ ያከራዩ አሉ ቅምና ገባኝ ነቺት በቀኝ ነች ብለው እያከራዩ እነሱ ናቸው ቢጫወሱ ቁማሩን ምን ስራይን ንምሰራው አከራይቼ እንጂ የሚሉ ሰዎች አሉ ለቁማር ለዚና ለሹርብ ለኸምር ለመሳሰሉት ስራዎች ሸሪዓ ለማይፈቅዳቸው ስራዎች ማከራየቱ ወንጀል ይሆናል እያወቀ ካደረገው ከዚያ ውጭ ግን ለመኖሪያነት ለሚጠቀመው ሰው አከራየ ነው ያ ሰው ግን ምን አር ያዕሲላ ማዕሱም አደለምና ወንጀል ሰራ ይችላል እሱ በሰራ ወንጀል እኛ አከራዎች አንጠየቅም መን ማዕሱም ያል ማዕሱ ያከወንጀል ከሀጢአት ጥብቅ የሆነ ማን አለ ከንቢያ መስተቀር ስለዚህ እኛ ማዕሱም የለምና ምንቃል ሁን ይህ ቤት ያከራየት ሰውይ ሓራም ቢሰራበት ምናልባት የቆየ ይሁን ነገር ወንጀሎች ሲያምረው የሆነ ወንጀል ሚሰራ ሆን ስለዚ አከራት አልችልም ማለት ነው አይል በምን መልኩ እንኖራለንእኛ ሰዎች ምንነኖረው ዒስማ እንደይለን አውቀን ተማምነን ተማምን ነው ምን ግን በቀጥታ ለሓራም ፈልጉ ለይመጣ ሰው ኣጋዣ ንሆነም ከልከልም ነው ወላ ተዓወኑ ዓላ ወላ ዑድዋን አይ አይ አይደለም ሚፈልገው በኖርማል በመደበኛው አኳኋን ሰው ቤት እንደሚከራዩ ለመኖሪያነት ተከራይቱ ዝነብር ነው ግን ማህላይ ሱ ዚና ላይ ወደቀ እዛው ቤት ውስጥ ማለት ነው ወንጀል ሰራ ሓራም ሰራ እሱ ይጠየቅበታል ወንጀለኛው ነው የሚሆነው ከዚያ ማሻገር አንዳንድ ሕኩሞች አሉ ሙኪን ተነቦህ የሚያስፈልጋቸው ሰው ሰው ቤት ውስጥ ሆኖ ሰው ቤት ውስጥ አርፎም ሊሆን ይችላል ወይ የሆነ ሰው እዚህ ቤት ኑር ብሎ ፈቅዶለት ሊሆን ይችላል እዛ እንዲህ አይነት ቤት ውስጥ ኢትም ከሰራ ይላሉ ወንጀል ከሰራ እዚ ቤት ውስጥ ወደ አላህ ከመመለሱ ባሻገር ያንን ሰው የስቴስማሕ ማረግ ደግሞ አለበት ያሉ ለወንጀል ተጠቅሙታል ያንን ቦታ እኔ ይሄ ወጣ ቢልም ግን የሆነ የሚያገናኛቸው ነገሮች ስላሉ ነው የምናነሳው ለምሳሌ አንዳንድ ሰዎች አሉ ቤታቸውን ቤት ሰርተው ውጭ ሀገር ቢኖሩ እና የሆነ ዘመዳቸው ኑርበትን እስከመጣ ድረስ ቤት ውስጥ ይለዋል ይኖራል እዛ ቤት ውስጥ እዛ ቤት ውስጥ ሆነው ከመጪም ከወንጀል ጥብቅ አይደለም ألف ألف مع شيء سرى حتى غيبة لمن أيهنا ولي لا نقدر لمن هنا منجر كسرى يا صاحب البيت لا يرضى راضي هنا بزينا قر أودم سلزي ولا الله كمن كم ملس هي جريه ونجرنيا عفو ثامت أيك ما لبثنا العلماء سبحان الله يا ننسوي ما يسمون بيته وستك تكمل ونجل سرتشلو الله አላህ ይቅርታ ንሌለኝ እኔ አላን እለመኛአለው ታውበት አርጊ ያለው ወደ በአንተ በኩል ደግሞ ያንተን ቢልክ ለማይሆን ነገር ተጠቅሚዋለውና ይቅርበለኝ ብሎ ይቅርታውን መውሰድ አለበት ይላሉ አለ ኩ ል ደ ጥያቄችን ስንመለስ እንዳይረሳ ለዜና ቢሰሩበት ተከራዮች ከተባለ ለዚህ ጉዳይ ተብሎ ካከራየ አይቻልም ለዚህ ጉዳይ ሳይሆን ለሓላል ነገር አከራይቷቸው እነሱ ግን ወንጀል ላይ ወደቁበት እሱ ወንጀል ላይ አይወድቅም በዚህ ስራቸው እነሱ በሰሩት ናዓም ሚንባቢ ናህ ያን ሙንከር በሱ በኩል ያን ማወገዝ ግዴት አለ ይሄ ራሱን የሻለ ነው አከራይም ይሁን ሌላም ይሁን እኔ አልፈቅድም እዚህ ቤት እንዲህ ነገር እንዲደረግ እኔ አልፈቅድም ማለትም አለበት እነሱ ለው ካኑ የምሊኩን ላን ላኪን ሁወ ተከራይ መንፋዕን ቤት ውስጥ የመኖርን ጥቅም ነው እሱ ባለቤትነት የሚኖረው የመኖርን አገልግሎት ነው የሚመልከው ሰርቪሱን የሚመልከው እንጂ ቤቱን አይመልከውም ቤቱ የኛ እና እኔ እዚህ ቦታ እኔ ቤት ውስጥ እንደ ነገር እንዲሰራ አልፈቅድም ብለው መከልከል ይጠበቅበታል በ0924 መጨረሻ 65 የመጣ ጥያቄ ደግሞ ምንድን ነው የሚለው ባለትዳር ነኝ ከባለቤቴ ጋር ሁሌ የምንጨቃጨቃለን ብዜ የተነሳ ከማላውቆ ቦታ ያድራል በተደጋጋሚ ያደረ ሲመጣ በሱ ያለኝ እምነቴን አጣው ጠላሁትም ከዛም ፍታኝ አልኩት መፍታት አልፈልግም አለ እኔም ደግሞ አብሮ ማደርን ከለከልኩት አላ የጠይቀኝ ይሆን ወይ እንዲህ አይነት ነገር ሲከሰት አንተ ዳር አንድ እጅ ብቻውን ነው እንደሚባለው ትዳር የጥንዶች ነገር ነው ዲዋ ሁለት የሚኖርና የሚቀጥል አለዚያ ትዳር አይሆነ ለኒ عذاب ነው የሚሆነ አንደኛው እሷን ለማሰቃየት ብሉም ቢሆን እንኳን እሱም ቢስተቀማ አይደለም ሰውን መግዳት የሚባለው ነገር ነፋ አይደለም ለራስ አይደለም እና እንዲህ አይነት ሁኔታ ጋር ሲደረስ መጠላላት ደረጃ ጋር ሲደረስ ፍጹም ሐቅ አንጠባበቅ ጠባበቅ ከዚህ በፊት የነበሩ ፕሮግራሞች ላይ ጠቅሰነዋል የመጠላላት ደረጃ የተደረሰ ጊዜ ሐቅ የመጠባበቅ ጉዳይ አደጋ ላይ ይወድቃል እሷም በሱ ምክንያት ከባድ ወንጀል ላይ ልትወድቅ ነው እሱም በእሷ ምክንያት ወንጀል ላይ ነው ወደ ል መደራረስ ሊደርሱ ነው እንዲህ አይነቱ ነገር ለእነሱም ለተዳራቸው ማስተካከልና አሰማምረው እሱም ስርአቱን ገዝቶ እውነት የሚሰራው ሓራምን ላይ እየሰራ ከሆነ ተውበት አድርጎ መመለስ ዚ ያን ነገር አድርጎ ማስተካከል ይኖርበታል ከእሷ በኩል ደግሞ ድንገት አንዳንድ ጊዜ አመሸና መጣ ወይም ደግሞ አድሮ ነው ይመጣው በቃ አድሮ መጣ ማለት ከሆነች ሴት ጋር ነበረ ብሎ መደምደም ደግሞ ይሄም ደግሞ ሱኡ ነው ድምድም አድርጎ ከሌላ ሴት ጋር ተኝቷል ማለት ደግሞ ያው ሚስት የለውም ከሌላ ሴት ጋር ተኝቷል ማለት በዚና ማማት ማለት ነው ይሄ ቀዝፍ ይባላል እሷን ሰማኒያ ጅራፍ የሚያስገርፋት ምስክር እስከ ሌላት ድረስ ማለት ነው ስለዚህ እንዲህ አይነት ሁኔታ ላይ እሷም ሳትቸኩል እሱም ደግሞ ሹብሃ ውስጥ የሚከተው ወይም ሌላ ሰው በእሱ ላይ መጥፎ ግምት እንዲያሳድር የሚያደረጉ ነገሮችን ቆርጦ ተቀራርበው ችግራቸውን ፈተው መኖር ከቻሉ ያን ማድረግ አለዚያ ግን ለምን ወንጀል ይጨምራሉ ለምን ወንጀል ይጨምራሉ በፍጹም ይሄ የማይሆንና ማይስተካከል ከሆነ ዝዳር ይፍረስ አይባልም። ዝዳር አይባል ግን አላህ Subhanahu Wa ስለ ጦላቅ ቁርአን ላይ ነግሮናል ጠላቅን ወይም ፍቺን ወይም መለያየትን እያበረታታ አይደለም ሸሪያችን እነማ ከዚያ ጋር ተያይዘው የሚመጡ ትልልቅ አደጋዎችን አንዳንድ ጊዜ ለመቁረጥ መለያየታቸው ለነሱ ሐል መፍትሄ ሊሆንላቸው ይችላል አላህ ጠላቅን ሐራም አላረገውም ኢላ ፊ ባዕድ ልአሕዋል ይህንን ምን እንደሚያስረዳን የችግር ጊዜ መውጫ እንዲሆናቸውን ችግር እንዳያወርቁበት ነው እና በሷ በኩል فشي متيق آه كان فت هاي مالت بك أنت وجه أدر كان مالت كسيت كان أدر مالتنو نو بلو يعني دم دمو كزوال حق كل مكلكل كل سوال ونجلا يميت الله كبار بس وكلمو آه رحم الله امرأ آه غب عن نفسه الغيبة ያን ይዘንለት ከራሱ ላይ ሰዎች መጥፎ እንዲያነሱት የሚያደርግ ወይም እንዲያሞት የሚያደርጉ አስባቦችን ከራሱ ላይ ያራቀ ሰው ሹብሃ ቦታ እየተገኘ የማይሆን ቦታ ላይ እየታየ ከዛ በኋላ ለምን ለምንድነ በመጥፎ የምታነሱኝ ቢል አንተ ራስህ ለዚህ ነገር አጋልጠሃል ይባላል እነሱ ሳያረጋግጡ ማውራታቸው ትክክል ማለታችን አይደለም ግን ራስህ ለራስህ ክብህም ለአንተ መልካም ይሆንልህም ሹብሃ ወይም ደግሞ አጠራጣሪ ነገሮች ላይ አለመገኘት ነው ስለዚህ አሁንኛ ለሁለቱም እንደ ሕኩሙ ሸርዒ ይታወቃል ባላረጋገጠችው ነገር እናው ብላ ድምድማ ለግንኙነት ሲፈልጋት እንቢ ማለት ወንጀል ነው እሱ ደግሞ ሹብሃ ውስጥ ራሱን ከቶ ትዳሩ ላይ እንዲህ አይነት ሸክ እንዲገባ ማድረጉም ደግሞ ተገቢ አይደለም ስለዚህ ሁለቱ ያን አስተካክለውና አስማምተው ቢሄዱ ችግሮች የሚፈቱት እኮ መንስኤ ሲሆን ሲታወቅ ነው አይደለም ይህ ችግሩ መንስኤ ምንድነው ሲባል ችግር የሚባለው ነገር ግጭት ነው መካከላቸው ነው ሲባል ይሄ ነገር ነው ከአንቺም እንዲህ ነገር አለ ከኔም ይሄ በቃ ብለው የሚቀጥሉ ተገቢ ነገር ይሆናል ለዚያ ነው አላሁ ጉዳይ መቀጠልና መቀጠሉና መዘውተሩ በቋሚነት ሁሌ ቋሚ መሆኑ ተፈላጊ ስለሆነ ብዙ ነፍዕ ስላለው ከትዳር የወጣች ሴት ምን እንደምትሆን ከትዳር የወጣ ሰው ምን እንደሚሆን በአብዛኛው ሀል ስለሚታይ ወደ ትዳር ውስጥ ገብቶ መሰብሰቡ መልካም ስለሆነ ችግር እንኳን ሲፈጠር ወዲያው ተለያዩ አላለም አላ ከእሷ በኩል ቤተሰብ አንድ ዘመድ ከእሱም በኩል አንድ ዘመድ ይሆኑና እስኪ ችግራቸውን የተነጋገሩ ይፍቶላቸው እንደው ወደ አንድ አደላ አንተ ዘመድ ስለሆነ ነው እንዳይባል ሌላም ሰው በሱኛው በኩልም ደግሞ ዘመዷም አለ እንዲህ አይነት ሰዎች ቀርበው ምንድን ነው የእሱም ችግር ካለ ይስኝ ነፍተው አንተ ዝንበል እያለ እየተቆጣ አንችም ተይ እያለ እየተቆጣ ያ ሐቃቸውን እንዳልፉ ድንበር እንዳልፉ የሚያስማሙ ሰዎችን አድርጉ ብሎ አላሁ ተላ ይህንን ራሱ ተስሪሕ ቁርን ላይ የመጣ ነገር ነው ዝርዝር ጉዳዮች ላይ ማለት ነው ይሄኛ ሽምግልና ብለን ወይም ደግሞ የማስታረቅ ስራ ምንለው ለምንድን ነው ሲባል የትዳር ቀጣይነት አስፈላጊ በመሆኑ ግን እንደማይሆን ሆኑ ከተዘጋ ግን በظልምና መዓሱያ መቀጠላቸው ተገቢያ ተመልካቻችን የተከታተላቸው የምትገኙ ደጠቂቁ ፕሮግራማችንን ነው ጥያቄዎቻቸውን እያስተናግድ እንገኛለን መልስ እየተሰጠባቸው ነው ከአፍታኮይታ በኋራት የመንሰን የገሩ ጥያቄዎችን አብራ እንከታተላለን ርቃች ጠብቁ እንመልሳለን እንላ ተወልጋችሁችን የተከታተላችሁም ትግኝ ፕሮግራማችን ነው ከሀብታ ቆይታ በኋላ ነው የተመለስ ነው የቀርጡ ጥያቄዎቻችሁን አሁን እንመለከታቸዋለን አብራችን በድጋሚ እንሻላ በ0 ውስጠኝ ሰባ መጨረሻው 18 የመጣልን ጥያቄ ሰላም አሌኩም ካለ በኋላ የኔ ጥያቄ ያለ እቅድ የተወለደ ልጅ ጀነት አይገባም የጀነት ጠረፉ ላይ ነው የሚቀረው ይባላል ይሄ ነገር ከሸሪ አንጻር እንዴት ይታያል ይላል የተወለደ የሚለው እንግዲህ በቤተሰብ ብጣኔ ምናም በሚለው ከሆነ ማለት የሚያሳናስበው አሁን መውለድ ሳናቅድ ሳንዘጋጅበት ገና ወደፊት ሁኔታዎችን አመቻችትን ነው የምንወለው እያለ ድንገት ልጅ ብለው የሚያስቡት ከሆነ ከዛ ጋ ምንም ያገናኘው ነገር የለም ከአዕራፍ የጀነት አጥር ጫፍ የሚሉት እንግዲህ አንዳንድ ጨረፍታዎች የሚሰሙትን አዕራፍ የሚባል ሱሩ ልጀና የሚባለው ያንን ነገር ሰምተው ከነበር እዛ ለምን ይሆናል እሱ አስለን ይህ ልጅ ብዙ ጊዜ ብዙ ጊዜ ሰዎች እንወልዳለን ሳይሉ ብዙ ልጅ ሊወሉ ይችላሉ እንውለድ ብለው ፈልገውም ደግሞ ላይወሉም ይችላሉ እና እንደ ሁኔታው ነው አንዳንዶች ደግሞ ባቀዱት መሰረት ወይም ደግሞ በፈለጉት መሰረት በቃ በዚህ ጊዜ ነው መውለድ ምንፈልገው ብለው አላህ ሊያሳካላቸው ይችላል ከዛ ሲገጥም ማለት ነው ይሄ እንግዲህ ያለቅድ የተወለደ ሲባል ይሄ ከሆነ በምንም መልኩ ሱር ልጀና ወይም ጀነት አጥር ላይ የሚሆንበት ለዚህ ብቻ ተብሎ አንተ የተወለድከው ያለ ፕሮግራም ነው ያለ እቅድ ነው ተብሎ እዛ ቦታ ላይ ቆም የሚባልበት ነገር የለም ድንገት ያለ እቅድ የሚለውን ቃል እንግዲህ ዘመና መጣሽ አማርኛ ብዙ ይኖራል ና ሌላ ፈልገውበት ከሆነ ለምሳሌ ያለ እቅድ ሲሉ እኛ ገና አልተጋባንም እያቀድን ነው ለመጋባት ከዛ በኋላ ያው መቼም በተጫጨት ሰን በቆየርበት ጊዜ ላይ እንዲህ ነገር ተፈጠረና ልጅ መጣ ያለቀዳችን ልጅ መጣ ከሆነ ያሓራም ልጅ ነው ይባሉ። ይባጭሩ በቀጥታ ገለጻ ከዚና የመጣ ልጅ ነው። ከዚና የተወለደ ልጅ እሱ በራሱ ምን ማየት ወንጀል የለበት። እኔ በዚና ልወለድ ብሎ ሰው መርጦ አይወለድ ልጅ። የለም እሱ ማዕዱ ስለዚህ سوى باتنا نات مرتو اي ولدم زارم مرتو اي ولدم يحالا اللي بلو اي ولدم يلم منا ما عدو من منا ونا ويدمو بحرام بلو مي ولد يلم الله سبحانه وتعالى بشاو ملكونا مش يمي فترونا ايهي النات اباتو بسر رتزينا هو انجل السوائد ولا تزيرو وزيرة وزيرة أخرى من نيو عم نفسي من نيو عم وانجل أتشكم سلزي بمن ونجلو سو حالو صلاح الحال كالو والله همي فراكو هنا الله انك تعززا انسون بات ملكة يعلب بات انقديتا كتوتا يناتي عبات ونجل تبلو ودوها لا اسكروا، لك سرا انجي زر عندما عفتنا وهلو سرا انجي زر ودوها لا ما آسكر. ومن بطأ به عمله لم يسرع به نسبه إلى النبي صلى الله عليه وسلم ስራው ያዘገየው ወደኋላ ያስቀረው ሰው ዘሩ የክሌ ዘር ነው የክሌ ልጅ ነው የነ ከአያቶች እንትና ናቸው የሚለው ብቻ እንዲፈጥና ያደረገው እሱ ላይ የሚያሻግረው ስራ ነው ተጅሪ ብህም አዕማሉሁም ነው ያን እንድልይ ቶሎ የሚያሻግረው የስራው ብዛት ነው ስራ ላይ ደካማ የሆነ ሰው ዘሩ ይጎትተኛ ይልም አባቴ ወልይ ነበርና ይወሰደኝ ራሱ አላህን ካልፈራ በተቃራኒም ስንመጣ እሱ ምንም ባልሰራ ወንጀል ከውሃው የተፈጠረለት ሰውዬ መሰለ እሱ ያ በሰራው ወንጀል እናትየው እናት ماشي እናት ነችና የሚባለው በዘር ነው እንግዲህ ወደዛኛው አይጠጋ ምን እናትየው በሰራችው ወንጀል አንዳንዴ እሷ ወንጀለኛ ላትሆን ትችላለች በግድ ለትደፈረም ትችላለች አላየሃል እነሱ በሰሩት ወይም እሱ በሰራው ሰው ሰውየ በሰራው ወንጀል ይሄ ልጅ የሚቀጣበት ወይም የሚኮንንበት ነገር የለም ሸሪ ይህንን የሚያስተምረው አንዳንድ አቅዋሎች አይጠፉም በዚህ ጉዳይ ላይ እንዲህ አይነት አሕዋል የነበራቸው ሰዎች እንደዚህ ይሆናሉ እንደዚህ የነበራቸው እንዲ ይሆናሉ ግን ሙዕተመዶች አይደሉ ሙዕተመድ አይደሉ እንደዲ ልጅ የሆነው የሞቱም እንደዚህ እንደዚህ እያሉ አዕራፍ ላይ ይቆያሉ ከዛ በኋላ እንደዚህ ይሆናሉ የሚባል ነገር አለ አዕራፍ ማለት እሱሩ ልጀና ነው የጀነት አጥሯ ነው እና በትክክል አዕራፍ ላይ ስለሚሆኑ ሰዎች አላ ይነገረናለ ምን አይነት ሰዎች ናቸው እነሱ ሰፊ ትንታን የሚፈልግ ነው ግን ምንም እንኳን አንዳንድ ቦታዎች ላይና አንዳንድ ኪታቦች ላይ እንዲህ አይነቶችንም ወደዛ የሚያስጠጋ ቢኖርም እንኳን ግን ትክክለኛው ነገር ማንኛውም ሰው ራሱ ባልሰራው ወንጀል እሱ ገፋፍቱ ባላሰራው ወንጀል አይጠየቅም። እሱ አዙ እሱ አግዙ ረድቱ ባላሰራው ወንጀል እሱ አይጠየቅበት አንደንድ ህግ ሸሪዕ ላይ እንዲህ አይነት ሰው ከሆነ በሆነ መልኩ ጥንቃቄ እንዲደረግ ጥንቃቄ ሲባል እሱን ለትችትና ለንግግር በማያጋልጥ መልኩ ፊት ፊት እንዳይል አንዳንድ ፎቃዎች በተለያዩ መዛሀቦች ላይ እሱ ፊት አይሆን የሚሉት ነገር አለ ለምን ነው ሲባል እዛ ቦታ ላይ የሆ ሲታይ ይህም እንደዚህእንደዚህ ሆነው ልጅ እንደዚህ ብለው አፍ ውስጥ ያስገቡታል ሰው ከተራ ሰዎች ጋር ወይም ደግሞ ኖርማል ራሱን ከሌላው ጋር አስተካክሎ የሚሄድበት ሰዓት ጭንቅላቱን ቀና ካላደረገ አይን ውስጥ አይገባም ስለዚህ አይን ውስጥ የሚገባበት ማማ ቦታ ላይ የመሳሰሉት ቦታዎች ላይ እሱ አይሆን ሚሉበት ነገር አላቸው ጉዳዩ ግን እሱ ላይ ያለ እንከን አለማለት ሳይሆን እሱን ሰዋፍ ውስጥ ያስገባዋል ተብለው የሚገመቱ መዋቂዖች ላይ እንዳይታይና ቅልቡን የሚሰበር ነገር ከባኋላ እንዳይከተል ከዚያ መላ ሰበቡ ይሄነው ተብሎ ይጀመርና ከዚያ በኋላ ዑሙም ይደረጋል ማለት ነ ከዚ በኋላ ይጠቃደላል እነዚህ አካሞች እሱ ናቅሱ ነው ነው ማለት ጎደሎ ሲባል አላሁ ስብሓን ዘንድ ክብር የለው እንደ ቆሻ የሚታየ ነው ተብሎ አይወሰድም እሱ አላን ይፍራ ብቻ ያው ይህንን ብለው እንዲሸማቀቅ የሚያደረጉት ላይ መውደቃቸው አይቀርም ይሄ ሰዎችም አሁንኛ ለምን ጀነት እንዳይገባ አጥር ላይ ወይም ጫፉ ላይ ዳርቻው ላይ ቁም ይባላል እያለን እያወራ ነው እሱ ባልሰራ ወንጀል አይደል እሺ ሰዎች ተነስተው ይሄ እንደዚህ እንደዚህ ካሉትም እሱ መች ወንጀሉን እሱ መች ሰራነ በእንዲህ አይነት መልኩ ደግሞ ስለ እሱ መወራቱን ደግሞ እሱ አይወደውም ቀልቡን የሚሰብር ነገር ነው የሚሆነው ያን ነገር ከተናገሩት እነሱ ወንጀል ላይ ወድቃል በ0942 መጨረሻው 32 ነኝ ከ ወራቤ ለዶክተር አላ በአፍያ ቆይልን በሉልኝ ብል ይሄው አድርሰናል የመጀመሪያ ጥያቄው ምንድ አብዱራህማን ባልና ሚስት አላ ጀነትን ወፍቋቸው ነገር ግን አንዳቸው ትልቁ ደረጃ ሌላኛው ከታችኛው ደረጃ ቢገቡ አንደኛቸው ለሌላኛው ሸፋ ሆነውላቸው ሁለቱም ወደ ትልቁ ደረጃ ይገባሉ ይባላል ይሄ ነገር እውነት ነው ወይ የአላህ እናቸርነቱ ስጦታው ነውና እዚያ መሀል ላይ መግባት አይቻልም ማለት ማኒዕ ነገር ከልካይ ነገር የለም ይሄ ነገር እንዲሆን አላሁ ስብሓናሁ ወተላ የሻውን በሻው ያበላልጣል የአንዱን ደረጃ ከሌላኛው ምንም እንኳን እንደዛ እኩል ባይሆንም እንኳን ከፍ ሊያደረገውና ደረጃው ሊጨምርለት ይችላል አላሁ ተላ ምንም የሚከብደው አይደለም ትንሹን ስራ ትልቅ አድርጎለትና አበረክቶለት አንድ ሊያረጋቸው ይችላል የተለያየ ደረጃ የነበራቸውን ሌሎች ዑለማዎች ደግሞ እንዲህ አይነቱን ነገር የሚጠቅሱት እሱን አላሁ ስብሓንሁ ወተላ የሰጠው ነገር ለራሱ የሚሰጠው ነገር የግድ ለተዳዳገሩ ያንኑ ነገር ሊሰጥ ሸርጥ አይደለም ደረጃዋ ሊወሰናት ይችላል አብሮ የኖረ ሁሉ አንድ አይነት መዒሻ ነው የሚኖረው እኮ አይባልም አብረው የኖረ ሁሉ ወይም ደግሞ መገናኘትና በሚፈልጉ ሰዓት አብረው መሆን የሚፈልጉ ሁሉ ሁለቱም አንድ አይነት ደረጃ ከአላህ ዘንድ ተሰጥቷቸዋል ማለትን አያሲዝም እና ማኒዕ የለውም በዛኛው በኩል እሱ ደረጃ የለው ሆኖ ደረጃ የሚያስጨምር የሆነ እጣ የሚያሰጥ የሆነ ሸፋዓ ሊያደረግ ይችላል ከልካይ የለውም እንደዛ ትልቅ ደረጃ ያለው ከሆነ ከዚያ ባሻገር ለተወሰኑ ሰዎች ደግሞ በተሰጣቸው ደረጃ ካስ የሆነ ኒዕማ የሚሰጣቸው ከሆነ ጀነት ላይ ከሌሎቹ ጋር አብረው መኗኗር የማይችሉበት ሁኔታ ላይ ይሆናሉ ማለትም ደግሞ አይደለም ጀነት ፍላጎቱ ሊሟላባት አገር ነችና ፍላጎቱ በፍጹም ሳይገታ ምንም አየት እንቅፋት ሳያጋጥመው በደረጃ ከሚበላለጠው ሰው ጋር ባልና ሚስትም ቢሆኑ ጀነት ላይ አላሁ ስብሓንሁ ወተዓላ ለሱ የተለየን ነገር እያደረገለት እሷ የማታገኘውን ነገር ባለትዳሩ ሚስቱ ያው ሚስቱ ነች ጀነት ላይ ይህማትፈታ ማተለያየ የሆነች ሚስቱ በዚያ ላይ ኑራቸውም ይችላል ማለት ነው ስለዚህ ሁለቱም ኤሕቲማላቶች አሉ ይህኛውም ይህኛውም አሁን እኛ ለነቢዩ ስለ ላሁ ወሰለም አላሁ ተዓላ የሰጣቸው ደረጃ አለ ለማንም አይሰጠው ያ ደረጃ ሀልየልዘም መንቱዕጣሁ ዋንአዝዋጅሁ ላላሁ ለ ወሰለም የእሳቸው ባለቤቶች ልክ ለእሳቸው የተሰጠውን ደረጃ ሊሰጣቸው የግድ ይባላል ማለት ነው በአንዴ የእሳቸው ሚስቶች አደሉ እንህ ስለዚህ ለሳቸው ት የሚደረገ ነገር ሁሉ የእሳቸውን የሆነ ሁሉ የእነሱ መሆን አለበት አይባልም ልክ እንደዚሁ በደረጃ መበላለጥም ቢኖርም እንኳን አዎ ላሸክ ባልና ሚስት ሁለቱም በአንድ የተውቃ ደረጃ ላይ ይችላሉ በአንድ አይነት የአላ መፍራ ደረጃ ላይ ጀነት ላይ ደረጃቸው ሊበላለጥ ይችላል ግን ባልና ሚስት ሆነው እንዲሆኑ አላ ከሻላቸውና አብረው እንዲሆኑ ከመረጠላቸው ይሄ ሁሉም የራሱ ደረጃ በተጠበቀለት መልኩ ሆኖ አብረው መኖራቸው ሙሓል ነገር ወይም ሩቅ ነገር አይደለም ማለት ነው ሌላኛው ጥያቄው አንድ ሰው ሶላት ውስጥ ሆኖ ጥርሱ ቢደማበት ምንድ ነው ማድረግ ያለበት ሶላት ውስጥ ሆኖ ጥርሱ የደማ ሰው ሶላቱም ያቋረጣል ያው በደሙ የምንላቸው የአፍና የፍንጫ እና የመሳሰሉት እርጥበት ማያጣቸው ቦታዎች ከነሱ የሚወጡ ደሞች ይቅር አይባሉም ይሄ ብዙዎቹ ፎቃ ሻፍያ የሄዱበት ነውና እና አይ እነዛም ቢሆኑም ችግር የለም ያለም አለ አልሙሂም በዚህኛው አሕወጡ በሆነ የበለጠ ጥንቃቄ በተሞላበት አካሄድ ከሄድን አፉ ከደማ ከነሰራው ብዙ ጊዜ የተናል ሰዎች ይነስራቸው ይወጣሉ እና እንደዚህ ደሙል መናፊዝ ነውና ሰላቱን ይቆርጣል ሰላቱን እሱ ስለቆረጠው ብቻ ሳይሆን ያ ነገር ከሆነ ሰላቱ ይበላሻል ሰላቱ ይበላሻል እንደገና አጽድቶ ተግሞጥሞጦ ከዛ መስገድ በድጋሚ ሰላቱን መጀመር መዛሂቦች ብዙ አቅባል አላቸው ግን አሕወጥ የሆነውን መንገድ ይዘን የምንሄደው ለምንድነው ነው ስለ አፍና ስለ አፍንጫ ወይም አዘል ቦታዎች እርጥበት ያለባቸው ቦታዎች የተለየ የሆነው ምክንያቱም ስናነሳ ሌሎቹ ግን ሌሎቹ ለምሳሌ የቁስል ደም ቢደማ ሰላት ውስጥ ሆኖ ሰው እየሰገደ እያለ አንዳንዴ በእንቅስቃሴ ምክንያትም አብጦ የነበረ ነገር ሊፈነዳ ይችላል የሆነ ተወጥሮ የነበረ ደም ይዞ ወይም መግል ይዞ የነበረ ነገር ሊወጣ ይችላል እና እየሰገደ እያለ የቁስሉ ደም ቢፈስ ሓታ ለው አሳበት ሰውበ በለዚ ወጃዊሩሁ ቁስሉ አካባቢ እጁ ላይ ቢሆን እዛው አካባቢ ያለው የልብስ ክፍል ደሙ ቢነካውም እንኳን እንዲህ አይነቱ ይቅር ይባላል ይባላል የመናፊት ሲሆን ግን እንደ አፍና እንደ አፍንጫ ያሉት ሰላቱን ያበላሽበት ይሄ ያው በአሕወጡ በሆነው አካሄድ ስንሄድ ማለት ነው ሌላኛው ጥያቄው ምንድነው የሚለው ውትር ሶላት ላይ አንድ ረክዓ ብቻ ብንሰግድ يبقى قال لنا الويس كفيتولت ركعه ماسكه على اللبن. ويتر الصلاة أقل الوتر ركعه واحده، هي كالصحابه وشم تزكوال، كان بعض الصحابه يوتيو بركعه، ان ابن عباس من ديروشتايقوس سكو <applause> فقيهنا <applause> باللوال، ان يا. أن ركعة ويتراللملم فوقا هوتشو إلوتال من من كوان أكملو أدلم أن ركعة سلزي بأن ركعة كم يدرك تأمر أرجو بأنس ولات ركعة كأدمو كزيا كزياء أندوان ويتر بيادركات يتشالي هنا يا الصلاة خير موضوع الصلاة يتشاله የሆነ እንደው ጊዜንም የምናሳልፍበት እንደው ምንሰራበት የተሻለ ነገር ሰላት ነው እና ፈመንሻአ ፈሊስተክሲር ወመንሻአ ፈሊስተቂል ማብዛት የፈለገ እድሉ ይሁ ከፍቶ ነው እንግዲህ ያብዛ ማሳነስ ደግሞ የትንሽ ትበቃኛለች አለ ደግሞ እንግዲህ እሱ እንደ ፍላጎቱ ነው ግዴታ ያልሆኑ ሰላቶችን በተመለከተ ፍላጎቱንም የሚወስነው እና إذا شال مي هنا وسيج أمرنا هنا أرجو ويترم بسجد كشال أرث تركع أرجو ويترم بسجد كشال سد تركع أرجو كشال سمن تركع أرجو كشال أسر تركع أرجو ويترم بسجد كزيان بلاي كفي العلماء هو أكثره إحدى عشرة ركعة بلو أسر عن ركعة نو أبزانيا ويوثر ركعة أبزوج علماء دمو ولا حد لأكثره إيه إلى የዊትር ገደብ ሚሉ ዋናው ነገር ሄዶ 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 መጨረሻ ላይ ነጠላ ብቻ ያድርጋት ነው እንጂ የዊትር ገደብ የለውም ይላሉ አላ ይሃል አሕሰን የሆነው ትንሽ ጨመር ያደርግበት ላኪን ሀል ታሱሉ ስነቱ ሱነቱ የሚባለው አስሉን ሰግዶታል የሚባለው ነገር በአንዷን ቢሆን ትገኛለች ወይ ከተባለ አንዷን ቢሆን ትገኛለች ግን ኸይር ነገር ላይ ስቲዛያዳ መልካም ነው መጨመር የሚችለው አቅም ብዙ ኸይሪ መስራት ያው ዛሬኛ ወሬ ስናወራ በማይሆን ነገር ጊዜ ስናቃጥል ሳይታሰበን ደቂቃዎች ሰዓቶቹ ላይ ይሄዳሉ ወደ ኸይር ነገር ስንገባ ሶላቶች ስንገባ የነፍስያና የሸይጣን ነገር በቃ ያስጨንቀናል ይጎተጉቱናል በቃ ይበቃል ተንፍስ እንጂ በቃ አሁን ጨርስና

ዊትር የማይሰግድ ሰው ለሸሃዳነት ለምስክርነት ራሱ አይሆንም ነው ምስክርነት ራሱ አይሆንም ለምንድ ነው ከልል አለበት ልል ምስክርነቱ ላይ የተሟላ ከሚያረጉ ነገሮች መካከል ዊትርን ሙሉ ለሙሉ አለመተው አማማ ያሱል አያንን በሆነ አጋጣሚ ሰፈር ላይሆኑ

ዊትር በመስገዱ ምክንያት የሚያገኘው የተለየ ስጦታ አለው ማለት ነው ላይ ተቀባይነት እንዲኖረው ከማላት ይባላል አሁን አንተ አንዳንድ ጊዜ እኔ የሚቀበለው እንዲህ እንዲህይነትእንዲነትእንዲነትእንዲነት ያሟላ ነገር ነው ብለ ትላለህ በውስጥህ በሳቤ ሸርዕ ላይም ደግሞ ከማላት የሚባል ነገር አለ ለሻሂድነት ምስክር ለመሆን አህልያ ለማግኘት ፈርዱን የሚሰራ ከባኤርን የሚከለከል በአምሳያዎቹ አክላቅና ስነ ምግባር ላይ የሚገኝ እየተባለ እንደዚህ የሚዘረዘሩ ነገሮች አሉ ከፊሎቹ ዋጅብ ናቸው ከፊሎቹ ደግሞ ማሟያ ናቸው ግን ያችንን ብቶ መኖር አለባት ተብሎ ሸርጥ ተደርጓል ማለት ነው ይሄ ሚነል ከማላት ነው ሰውየውን ከሚያሟሉት ነገሮች ውስጥ ነው በቃ እንደዚህ ከሆነ ካሚል ነው ማለት ነው ካሚል የሚያደረጉ ነገሮች ዛሬ የሚያዝብ ነበር እየታችን የሆነ ሰው ይህን ቢጨምርበት ነው ትንሽ አጎደለው እንትኑ ጥሩ ነበር የችም ነገር ቆንጆ ነበች ግን ይሄ ነገር ጎደለው ይላል ኮ ሰው ከሆኑ ላይ ከማላትም ይፈልጋለን አላሁ ስብንሁ ወተላ ለዚህ ለሻሂድነት ወይ ለምስክርነት ያስቀመጣቸው የከማላቶች አሉ ሊሟሉለት ለሰውየው ማሟላት የሚገባው ነገሮች እና እነዚያን ሲያሟላ ነው ብቁ ነው ተብሎ የሚገኘው ማለት ነው መልካም በ0936 16 ውሻ በነካው ወይም በተቀመጠበት ቦታ መቀመጥ ይነጅሳል ወይስ አይነጅስም ውሻ የተቀመጠበት ቦታ ደረቅ ነው ወይስ እርጥብ ነው ነው ውሻው ሰውነቱ ላይ እርጥበት አለ ወይስ የለም ደረቅ በደረቅ አይሸጋገርም ነጃሳ ደረቅ በደረቅ ሲል አንዳንድ ሰዎች የሚያወሩ ሰሪ ያላቸው ደረቅ በደረቅ አላህ ማይታረቅ እያሉ የሚሉት ለዛ ሳይሆን እሱ ሌላ ጉዳይ ነው እሱ አንገባም አሁን ደረቅ በደረቅ የሚለው ያኔ ሰውነቱ ደረቅ ነው የተቀመጠበትም ነገር ደረቅ ነው ውሻው ከዚያ ቦታ ላይ ተነስቶ ብሄድ እኛ መት አይነጅሰንም ለምን ምንም ማየት የተላለፈ ነጃሳ የለም ኣነጃሰቱ ላ ተንተኺሉ መዓል ጀፋፍ ድርቀት ደረቂ ኖ ነጃሳ ኢንትካል ደረጋ ይባለም ኛም ነጃሳ ደረቂ ሆኖ ንና ማለት ንዓ ተወሰነ የነጃሳው ነገር ዛላይ ሙ ተፈቲት ሆን ተቆራርሲ ቀር ከሰውነቱ ይ ሚራገፍ ፀጉር ምናምከ ለዝያ ፀጉር የራሱን ም ንሰጥዋለን ከዚያ ብ ግን ውሻው ኣሁን ዛ ሀገራችንም ከዚያ ባሰ ደግሞ አውሮፓ አሜሪካ ይህ እነሱን ደግሞ ቁድዋ እነሱ አረአያችን ናቸው ብለው ይዘው አንዳንድ አረብ ሀገሮች ላይም ውሻ ቤታቸው የሚያረቡ ከሰው ይልቅ ውሻን የሚያቀርቡ ሰዎች እና እንዲህ አይነት ሰዎች በየቦታው ውሻዎቻቸው አንዴ መጅሊስ ላይ ይቀመጣሉ አን ምንጣፍ ላይ ይቀመጣሉ አንዴ ሶፋ ላይ ፍራሽ ላይ ይቀመጣሉ ሰው ላይ ይወጣሉ እና ይሄ ነገር ሲሆን አንዳንዱ ይፈራል ን ይሄ ጥያቄ ከዚያ ናሽ ሊሆን ይችላል ይችላል ወሻው ዛ ምንጣፍ ላይ ሲቀመጥበት አይቻለውና እኔ እዛ ይጅ መቀመጥ ወይስ ወይስ ይነጅሰኛል ሚነጅሰው እርጥበት ከነበረው ውሻው አጥበት ለምሳሌ ሳይድርቅ መቶ በእርጥበቱ ምንጣፉ ላይ ቢቀመጥ ነጀሰው በዛው ያለበት ምን ያቀመጥን ከተቀመጠበት ስለሚነካን ይነጅሰናል ነው ውጭ ግን ውሻውም ሰውነቱ ደረቀ ሆኖ በእርጥቡ ፓርት ለሚነካው ደረቅ ሆኖ የተቀመጠበትም የረገጠውም በእግሩ የሚነካካውም ደረቅ ከሆነ አይነች መልካም ዶክተር ለዛሬ የነበሩን ጥያቄዎች እነዚህ ናቸው ቀጣይ ሌሎች ጥያቄዎችን ዘንመጣለን ቡድና የተከበራች አስተምልካቻችን የተከታተላችሁ የነበራችሁ ጠይቆ የተሰኘው ፕሮግራማችንን ነው በአስፍና ቴሌቪዥን ብቻ የሚተላለፍ ሲሆን ይህም የእናንተ ጥያቄ የሚስተናግድበት ነው በተለመዱ የስልክ አድራሻዎቻችን በኩል ጥያቄዎቻችሁን አስተናግታችሁ በትልኩልን ኛ ደግሞ ለተከበሩ ዶክተር ሸ አቡከ ሱሌማን አቅርበን ሸሪያ ብላሽ እንዲሰጥ እናደርጋለን በዚህም ሁላችን ተጠቃሚ ሆናለን ባለማወቅ የሚሰራ ስራ ላይ በጣም ከባድ ስለሆነ ሁላችንም ሳናቅ ምንም ነገር ሳናቅ ስተት ውስጥ እንዳንወድቅ ጥያቄ መጠየቅ ወደኋላ ለማለት የለብንም የሚለው መልእክታችን ይሆናል አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን ሌሎች ያስኖ ፕሮግራሞች ይቀጥላሉ ያ ወዲ ተሰናበትን አሰላሙ አሌይኩም ረመቱላ ወበረካቱ